ya kero kero ne bifanan of galcha jolle abagada ne bifanan of galcha kanaga ne jalaga no abulcha ragora do gongora no abulcha biya sabab sabno ne har kawal kawate wajj miso murabbi no atazizo jala nasano hakenno nabawan ne har kawal kawate tindasa gudisu gudasa wajj jira turabbi no atazizo ijare nun digin nukene nun rafuratin biya gaynya biya laga kam turabbi no atazizo adama kare duras ummata unduma barjisa jirti amalle adama tenya nabalaga wani gar mukarkare undi gaynya egen rabbi no atazis ana bewa bil nadi tlo akut ile tenda no folcha no folcha wai daga no che daga no abul daga no bul che daga no abul gabim sababi no abul dikle no daga hatau isom dikle nagar mahagau erro ke na daga hatau are ter daga hatatu dite nabiyyo to konchu mambe gam to hatatu tabana argatu walla la na beku namo jijira tu rabbi no hatatu tu haftu wai ni ta gutu horabula ulfada ribana በሰላም ለዚህ ሰዓት ለዚህ ደቂቃ ለዚህ ሰከንድ ያደረሰን አምላክ ክብር ምስጋና ይድረሰው። ወጣት ወጣት ቀሮ ዘርማ ባለበት በሰላም ወጣን በሰላም እንድትገባ እግዚአብሔር መልካም ፈቃዱ ይሁንልህ። አገራችን የተበታተሰች የተከታተፈች የተበታተነች አገር አንድ አርጎ የሚመራ መሪ ሰጥቶናል እግዚአብሔር አጥፋብን እግዚአብሔር አይሰድብን ልጆቻችን ተምራችሁ ተመረቃችሁ ስራታችሁ ተጨንቃችሁ ተጠባችሁ በየሜዳው በየአደባባዩ በየቤታችሁ እንደ አይምሮ ዘገምተኛ ጸጉራችሁን እያፍተለተላችሁ መሬት እየቆፈራችሁ ስራታችሁ የባከላችሁ ልጆቻችን የተመረቃችሁ ወጣቶች በገበሬ ውስጥ ያለውን ሁሉ እግዚአብሔር የሥራ በር ይክፈትላችሁ። አሜን። አገራችን አገራችን የሰላም ሀገር የብልጽግና ሀገር የብልጽግና ሀገር የምረት ሀገር ነበረች። አሁን የማይሆን ሆኖ ተበታትኖ ተለውጦ ተጨንቆ ተጠቦ እየኖረ የናል ጊዜ ቆይቷል። አሁን የፈነጠቀው ጮራ እግዚአብሔር አጥፋብን። አሜን። እነዚህ ልጆቻችን መንገድ ከፍቶ መርቶ መንገድ ጠርጎ ለኛ ህይወት ለኛ ደህንነት ለኛ ብልጽግና ብሎ ይህንን ጮራ ያሳየን ሲል ህይወቱ የሰዋልን ወንድማችን አለማየሁ አቶንሳ ነፍሱን እግዚአብሔር እግዚአብሔር በደህና ቦታ ያቆይልን። እግዚአብሔር አምላክ በቸርነቱ ይጠብቅልን። ፍቅራችንም ያጠፋውን በህይወት የማይገኘውን ልጃችን ወንድማችን አለማየሁ አቶንሳ ነፍሱ በመንግስተ ሰማያት ያርሉልን። አገራችን አገረ ሰላም ያርግልን። መሪዎቻችን ተስማምተው አገር እንዲመሩ እግዚአብሔር ያድርግልን። እኛም በሰላም የመጣውን ደና ጸጋ ተቀብለን ልጆቻችንም ስራ ይዘው አገራቸውን ጠብቀው እንዲኖሩ እኛም እንድንጠብቅ እግዚአብሔር ልቦና ይስጠን። አሜን።
ህጋችንም ህገ መንግስታችንም መንግስታችንም ቤተ ክርስቲያናችን መስጊዳችንም እግዚአብሔር ይጠብቅልን። አዎ ሙሉ ይሁን ገሪ ይሁን ኬ ለሀገራችን ለመንግስታችን ገሪ ይሁን ኬ ለኢትዮጵያ መሪዎች ለአስተዳደሮች ገሪ ይሁን ኬ። ይህን አበባ ወደ ፍሬ የሚያስቀይር መሪ አላህ ይስጠን። ሰጥቶናል፣ አላህ ይጠብቅልን። የሰጣንን መሪዎችን አላህ ይጠብቅልን። እኛም አገራችን ምንጠብቅ አላህ ያርገን። ወጣቶች ሁላችንም ከጥንት ወርሰን የመጣነው ፍቅር አላህ ይስጠን። ታሪክ ምንረሳ አያርገን። አገራችንን ሁላችን ምንጠብቅ አላህ ያርገን። ሰላም አላህ ያርገን። መንግስት ምን ሰራ ከምንለው እኛ ምን ሰራ ምንል ሰዎች አላህ ያርገን። ሁላችን ተባብረን ይህን አበባ ወደ ፍሬ ምንቀይር አላህ ያርገን። አዎ አላህ በዚህ ደፈቀን። አላህ ሁላችን በረካ ላይ አላህ ይውለን። አላሁመ ሰሊ ያጨብጭቡ። ኢትዮጵያ የሁላችን ነች። ጸረ አንድነትን፣ ጸረ ዲሞክራሲን፣ ጸረ ሰላም ኃይሎችን አጥብቀን እንታገላለን። አጥብቀን እንታገላለን። ኢትዮጵያ አትበታተንም። ኢትዮጵያ አትበታተንም። ለምን ስንል እግዚአብሔር ይጠብቃታል። እግዚአብሔር ይጠብቃታል። የቃል ኪዳን አገር ነች። የቃል ኪዳን ምልክቷም ይህ ሰንደቅ ዓላማ ነው። ሰንደቅ ዓላማው ከባድ ነው። የኢትዮጵያ አንድነት ለዘላለም ይጠበቃል። የኢትዮጵያ አንድነት ለዘላለም ይጠበቃል። ይህ ለውጥ የእግዚአብሔርና የኢትዮጵያ ሕዝብ ነው። ነፃነታችንን እኛ ራሳችን እናስከብራለን። ጆሌ አዳማ ጆ
ጅርቱ ወሪ ቀሮ ጅርቱ ወሪ ፋኖ ጅርቱ ወሪ ዘርማ ጅርቱ በገነጋ ንፍተኔ ኡመን ኢትዮጵያ አቁመ በከሙ ወጎተሪ ደሚ ቱርባንደር በንከሰት ምርግ ጀራዲ በሜ ዲሞክራሲ ዳበኒ አካባቢው ማትጅራቹ ደደበኒ ካን ቢያር የተመኒሩ ካን ዱአኒሩ ካን ሞሂድ አማኒሩ ብዙዎች ለዚህ አንድነት ለዚህ ሰላም ተገርፈዋል ታስረዋል ተቀጥቅጠዋል መብታቸው ተነፍጓል የመናገር አንደበታቸው ታስረዋል ካናፍ ስለሆነም ወጎተሪ ደሚ ቶርባን ካና ግዱት ዋባዬ ደምነረ ብዙ ነገር ተፍቷል አካ አባብዩ ማት ሂንጅራን የከኛ ከሰት ገርበታን እጅራቻቱር ሀገራችን ላይ አሽከርና ታዛዥ ሆነን ኖረናል ሀረጉያኑ ይፍናን ዛሬ መብራት በርቷል ጭቦ በርቷል ሀረጉያን ይፋኑ ሩፌ ምርገ ከኛ ይሄ የመጣ መብራትና ሰላም አንድነት ፍቅር መብት ምርገ ከኛ ከበቺሱ ተቁማ ከኛ ከበቺሱ ተቆታይ ዳበቹ አቀቀምኑ ገለጠን ሲገሻ ቀብሶን ኩን ከንገልመ ገው ደንደው የትግል ተገኝ ደርስ የሚችለው የወጥቆ ታኔ ዳበን ቆፈደ አንድ ሆነን እጅ ለእጅ ስንያዝ ብቻ ነው መቃደር ገጎታቲኒ በቀሮች በፋኖችና በወጣቶች መቃከኛን ከምብየዲጉ በርባዱ ኢሰሞ ነው ይረቲ ቀብሶፍነ እኛ ደግሞ ሱን እንታከራለን ለሱ ጆራችን እንደፈናል ካናፍ በገገመደኒ ጀባዳ ዳበዳ ቀብሶን ከኛ ገልመንጋ ገለቶማ አስቀድሜ ሁላችሁንም እዚህ ቦታ በመምጣታችሁ በንቅናቄያችንና በራሴ ስም አመሰግናለሁ ጉያን አራኩኒ ጉያሴና ቀበሳ የዛሬው ቀን ታሪካዊ ቀን አኩማ ሁምድከኛ ያደኑ ወጎኒን ዲግደሚ ቶርባ ደርበን ከስተት ቢይከኛ ኢትዮጵያን ኩን ስነ አባ ኢሬ ጀለት ኩፍሰን ወልቀበቴ የሮ አዳዳ ቀፍሶን አጣዋን ገገፈማቱ ዘይራ እንደሚታወቀው ለ27 አመት በጉልበተኛውና በአፋኙ ስርዓት እዚህ ድረስ ደርሰናል ስንታገል ስንጮህ ስንናገር የሮ ከምዩ ጫላ ጎቺ ቀብሶ ቄሮን ኦሮሞ ወጎ ተሰደንደር በከብሳኒፊ ከምንጊዜውም በላይ ቄሮች በታገሉት የኦሮሚያ ትግል ፋኖች በታገሉት የአማራ ትግል እንዲሁም ዘርማዎች በታገሉት ትግል ይላል አብሶ ሀዳዋን ታሰኒ ለሚወን ኬኛ ባየን ወሬገ መኒሩ መራራ ትግል ተደርጎ ብዙ ዜጎች መስዋዕትነት ከፍለዋል ለሚወን ኬኛ ኩመዲባን ከሚሊዮን የሚቆጠሩ መነሂዳ ኬሰት ደራረ መኒሩ በእስር ቤት ውስጥ ተማጥቀዋል ተሸማቀዋል ቀበኝ ሁዳን በልበዳይራ ብዙ ሀብት ወድመዋል አተው መሌቅ አብሶን ይሁን እንጂ ትግሉ አብሶን ቀበቲማ ዘርማን ደግረሙ ፋኖን ዘርማፊ ፋኖች ዘርማዎች ደግረሜ ታግዘው ቦላ ጅባ ሰባፍ ሰብለሚ ቢየግዱት የአንድነት ወይም የመጠላላት የብሔር ብሔረሰቦች በመሃል የተፈጠረውን ሞቱማ ወያኔ ገና ዲግደሚ ቶርባ ጉቱ ቱርተ ከሰቲ አኩማ ኦፊሼቲ ኢትያዋላምቱ ታሲሴራ ዳደኑን ኢጊ ጆልዴ ኦሮሞ ኢጋኮቲ ጀዱ ካንፋኖን መጋለ ጎንደር ካንፋኖን መጋለ ጎንደርቲ አዳሜ በጎንደር ፋኖች የተጀመረው ሴና ሲየብየ ከኛ ከሰቲ ወሊገልቴ ሃራ ሁሜራ ባገራችን ታሪክ ውስጥ አንድነትን ፈጥሯል
አዲስ አንድነት አከሱማስ ቀይሮን መጋለ አዳማ እንዲሁም ያዳማ ቀይሮች ኢግኒ ጆሌ አማራ ኢጋ ኦሮሞት ጀተኒ ያማራ ልጆች ደም የኦሮሞ ልጆች ደም ነው ብላችሁ አደነው ደገስሱን ከሰን መፈክር ማሰማታችሁ እንጂ ፈኖ አመብየ ከኛ ከሰተ አርገመ ለተገኘው ትግል ለሀገራችን ለተገኘው ትግል ቡአ ጉዳ ትልቅ ጥቅም አገርሲሱ ሳፍ እስኒ ምርከነሱን በርባዳ ስለስገኛ ታላቅ ምስጋና ይገባቸዋል። አበተከኛ ወሪ በላለ ፈጠን ኩን ሁንዱም ቱን አምሰሳን አገውነ ረጅሩ ንይ ተክቹማ ቢየከና ኦሊ ገልቴ ሁንዲገኛ ተቆታኔ የወልዱ ካጅራነ ብቻ ጉደነ ጀነቱ ቀን ተመኑ ከና ፉንዲ ከሰኒ ሞስተር ገሙ ከሰኒ ባይስኔ ሲንገራል ፈፈና ወዱን ረቲ አሳ አማጅሩ ቀን ሁንዱ ማሙ በላለ ፈጭ ስረጅነ ሲንገ የተከበራችሁ የሃይማኖት አባቶች የሀገር ሽማግሌዎች ክብራትና ክብራን ከሁሉ አስቀድሜ ቢያንስ የሶስት አመት የልጅነት አመታትን በአጼ ገላውዲዮስ የተማርኩባት በደርግ ጊዜ ከአዲስ አበባ ተዋክቤ ስወጣ ለብዙ ወራት ተደብቄ ዘይት ፋብሪካ እየሰራሁ የኖርኩባት ውቧ ናዝሬት አዳማ ይህን የመሰለ ደማቅ አገባበል ባደረጋችሁልኝ ወገኖቻችን ፊት ቆሜ ለመናገር በመቻሌ የተሰማኝ ደስታ እጅግ ከፍተኛ መሆኑን እገልጻለሁ። ባለፉት አመታት እዚች ከተማ ውስጥ የነበረውን ትግል በስሜትና በጭንቀት ስከታተል ነበር። አባሎቻችን፣ ደጋፊዎቻችን በመካከላቸው የነበሩ ቢሆንም እኔ በግል በአካል ከእናንተ ጋር መሆን ባለመቻሌ በጣም አዝን ነበር። ከሙስሊም ወገኖቻችን የድምጻችን ይሰማ ጀምሮ እስከ ዛሬ እስከ ቄሮ እንቅስቃሴ እስከ ዘርማና ሌሎችም የወጣቶች እንቅስቃሴዎች ውስጥ በርካታ የአዳማና አካባቢ ነዋሪዎች ሕይወታቸውን ሰጥተዋል። እነዚህ ወገኖቻችን የነጻነት ሰማዕታት ናቸው። ክብር ለነሱ ይሁን። ከዚህም በተጨማሪ የታሰሩ፣ የተገረፉ፣ ለአካልና ስነ ልቦና ጉዳት የተዳረጉ ወገኖቻችን በርካቶች ናቸው። በእነዚህ ወገኖቻችን መስዋዕትነት በቄሮ ፋኖና ዘርማ ትግል እንዲሁም በኢህአዴግ ውስጥ በነበሩ የአገርና የህዝብ ጥቅም ከግል ጥቅም ባስቀደሙ ወገኖች በክልላችሁ ፕሬዝዳንት በኦቦ ለማ መገርሳ ስም የለማ ቡድን ተብሎ የሚጠራው በሚጠራው ድምር ትግል ውጤት ነው እዚህ ተገናኝተን በዚህ ሁኔታ ለመነጋገር የቻልነው። ይህ በብዙዎች ህይወት የአካልና የንብረት መስዋዕትነት የተገኘውን ድል ማስጠበቅ ብቻ ሳይሆን አገራችን ወደ ተሻለ አስተዳደር፣ ስልጣኔና ልማት ለማሻገር ከፊታችን ተደቅኖ ያለ ትልቅ ስራ ነው። አሁን ትኩረታችን ወደ ኋላው ሳይሆን የወደፊቱ ላይ ነው። ወገኖቼ፣ አርበኞች ግንቦት ሰባት የአንድነትና ዴሞክራሲ ንቅናቄ መቼ፣ ለምን፣ በነማን እንደተመሰረተ የምታውቁት ጉዳይ ነው። ይሁን እንጂ ይህን ንቅናቄ ከምስረታው ጀምሮ ከፍተኛ የፕሮፓጋንዳ ዘመቻ ሲደረገበት የነበረ በመሆኑ ስለ ንቅናቄያችን በርካታ የተሳሳቱ አስተያየቶች ሲዘዋወሩ ይሰማል። ወደ ኋላ የመመለስ ፍላጎት ባይኖረኝም የወደፊቱንም ለማመላከት ስለሚረዱኝ በእኛ ላይ ሲዘነዘሩ ከነበሩና አሁንም በአንዳንድ አካባቢዎች ከሚሰሙ የተሳሳቱ ወቀሳዎች ውስጥ ሶስቱን ማንሳት ፈልጋለሁ።
አንደኛው ልዩነቶችን ማክበር በተመለከተ ነው። ስለ አርበኞች ግንቦት 7 የተሳሳተ መረጃ መስጠት የሚፈልጉ ወገኖች ድርጅታችን በዜግነት ፖለቲካ ላይ ያለውን እምነት ሆን ብሎ በማጣመም እኛ ኢትዮጵያ ውስጥ ያሉት ልዩነቶች ጨፍልቀን አንድ ለማድረግ የምንጥር አስመስለው ይናገራሉ። ይህ ፍጹም እውነት አይደለም። እኛ ኢትዮጵያውያን በተለያዩ ቋንቋዎች ባህሎችና እምነቶች የተዋብን ልዩነቶቻችንን የውበታችን ምንጭ ሊሆን የሚችል ህዝብ እንደሆንን እናምናለን። የተለያዩ ቋንቋዎች ባህሎችና እምነቶች ባለቤቶች መሆናችን የብርታትና የጥንካሬ ምንጭ ሊሆን ይገባል ብለን በጽናት እናምናለን። የገዳ ስርዓትን ጨምሮ ኦሮሞ ማህበረሰብ የምንማራቸው በርካታ መልካም ነገሮች መኖራቸውን እናውቃለን። እነዚህን ባህላዊ እሴቶች እናከብራለን። የዛኑ ያክል በርካታ የምንማራቸው መልካም ነገሮች በሲዳማ፣ በወላይታ፣ በአማራ፣ በአፋር፣ በጉራጌ፣ በሶማሌ፣ በትግራይ፣ በከምባታ፣ በሃዲያ፣ በሁሉም የኢትዮጵያ ማህበረሰቦች ውስጥ መኖራቸውን እናውቃለን። እነኚህ ቋንቋዎች፣ ባህሎችና እምነቶች ጥበቃ ሊደረግላቸው ይገባል ብቻ ሳይሆን እንዲዳብሩ መጣር አለብን ብለን እናምናለን። እኛ የሀገራችንን መልካም ባህሎች ጠባቂዎች እንጂ ጨፍላቂዎች ፍጹም አይደለንም። ከቅንጅት ጊዜ ጀምሮ የኦሮምኛ ቋንቋ ሁለተኛ ሀገራችን የስራ ቋንቋ እንዲሆን ምኞታችንን በይፋ ገልጸናል። ለወደፊቱም የኦሮሚያ ቋንቋ ብቻ ሳይሆን ሌሎቹም ቋንቋዎች ባህላዊ እሴቶች እንዲዳብሩና እንዲፋፉ የተቻለንን ሁሉ እናደርጋለን። ልዩነቶቻችን እንደተጠበቁ ሆኖ ማንኛውም ኢትዮጵያዊ ከየትኛውም ማህበረሰብ ይገኝ በዘሩ፣ በሃይማኖቱ፣ በጾታው፣ በጤንነቱ ወይም በእድሜ ምክንያት በደል ሊደርስበት በፍጹም አይገባም ብለን እናምናለን። እኛ ኢትዮጵያውያን በዜግነት መብት አንዳችን ከሌላችን አንበልጥም፣ አንዳችን ከሌላችን አናንስም። እያንዳንዳችን በሀገራችን እኩል መብት አለን። መንግስት ይህን እኩል የዜግነት መብት እንዲያስከብር እንፈልጋለን። ኢትዮጵያውያን በሕግ ፊት እኩል ነን። በፖለቲካ በኢኮኖሚና በሌሎች መስኮች የመሳተፍ አገራችን በፈጠረቻቸው እድሎች የመጠቀም እኩል መብት አለን ብለን እናምናለን። ይህ መብት የመንግስት ጥበቃ እንዲያገኝ እንታገላለን። የተዛቡ ነገሮች ስለኛ ቢባሉም እውነታው ግን ይህ አሁን ያልኩት ነው። ልዩነቶችን እናከብራለን፣ እንጠብቃለን። ሆኖም በአገራችን ላይ እኩል መብት አለን ብለን እናምናለን። ለዚህም እንታገላለን። የግለሰብ መብቶችን እናከብራለን፣ መንግስት ጥበቃ እንዲያደርግላቸው እንታገላለን። ግለሰቦች ቡድን የመፍጠርና ስለ ቡድን መብት የመከራከር መብቶቻቸውን እናከብራለን፣ የመንግስት ጥበቃም እንዲደረግላቸው እንታገላለን። ኢትዮጵያ ሀገራችን ባለ ብዙ ባህል፣ ታሪክና ቅርስ ባለቤት በመሆኗ እንኮራለን። መልካም ባህል፣ ታሪክና ቅርሶች እንዲጠበቁ እንወተውታለን። ሁለተኛው የተዛባ አመለካከት ያልተማከለ አስተዳደርን በሚመለከት ነው። አርበኞች ግንቦት 7 ፌዴራላዊ ስርዓቱን አፍርሰው በንጉሱና በደርግ ጊዜ የነበረውን አይነት አህዳዊ አስተዳደር ሊገነቡ ይፈልጋሉ የሚሉን ሰዎች አጋጥሟችሁ ይሆናል። ይህም ትክክል አይደለም። ኢትዮጵያን ለመሰለች የተለያዩ ማህበረሰቦች፣ ቋንቋዎችና እምነቶች ላሉባት ሀገር አህዳዊ አስተዳደር ተመራጭ ነው የሚል ሐሳብ አራምደን አናውቅም።
ለኢትዮጵያ የሚበጃት ያልተማከለ አስተዳደር ነው ብለን እናምናለን። ያ ያልተማከለ አስተዳደር ደግሞ ፌደራላዊ መሆኑ ተመራጭ ነው የሚል እምነት አለ። ይሁን እንጂ የፌደራል አወቃቀራችን ለግጭቶች መፍትሄ የሚሰጥ እንጂ ራሱ የግጭት ምክንያት መሆን የለበትም እንላለን። የፌደራል አወቃቀራችን የኢትዮጵያ ሕዝብን የሚያቀራርብ እንጂ የሚያራርቅ መሆን የለበትም እንላለን። የፌደራል መንግስቱ አካላት የግድ በቋንቋ መስፈርት ብቻ ይመስረቱ የሚል አመለካከት ትክክል ነው ብለን አናምንም። ለማህበረሰቡ ኢኮኖሚያዊና ማህበራዊ ኑሮ የሚጠቅሙ የተለያዩ መስፈርቶችን ጨምሮ ማዋቀሩ ከግጭቶች ያድነናል፣ ለክልሎች ብሎም ለሀገሪቱም ብልጽግና ይበጃል የሚል ነው አመለካከታችን። የዶክተር አብይ መንግስትም ይህን የተገነዘበ መሆኑን በተለያየ መንገድ ፍንጭ ያሳየ መሆኑ በመሆኑ በዚህ ላይ ልዩነት የለንም። የኛ እምነት ፌደራል አስተዳደር ይኑረን፣ ሆኖም ለእድገታችን ለአብሮነታችንና ለሰላማችን የሚበጅ አወቃቀር ይኑረው ነው የምንለው። ከዚህም በተጨማሪ ፌደራሊዝም ማለት አንዱ ባለቤት ሌላው ባዕድ የሚሆኑበት ክልል መፍጠር ማለት አይደለም እያልን እንከራከራለን። ማንኛውም ኢትዮጵያዊ በኢትዮጵያ ውስጥ ባሉ ማናቸውም የፌደራል ክልሎች የመኖርና ሀብት የማፍራት መብት አለው። ሀብት ብቻ ሳይሆን ትዳር የመመስረት መብት አለው። ይህ መብት ሊከበር ይገባል እንላለን። ማንኛውም ኢትዮጵያዊ በሚኖርበት ማንኛውም የፌደራል ክልል ውስጥ ፖለቲካዊ ተሳትፎ የማድረግ ሙሉ መብት አለው ብለን እናምናለን። ኦሮሞ አማራ ክልል ውስጥ ነዋሪ ከሆነ እዚያ የመምረጥና የመመረጥ መብት አለው። አማራውም ኦሮሚያ ውስጥ እንደዚያው የመምረጥና የመመረጥ መብት አለው። ይህንን መብት ማስፋት እንጂ ማጥበብ በፍጹም አይገባም ብለን እንከራከራለን። ፌደራላዊ ስርዓታችን የዜጎችን ሰብአዊና ዴሞክራሲያዊ መብቶች የሚያስከብር እንዲሆን እንታገላለን። ሶስተኛው እኛን የሚያሙበት ሰላምና መረጋጋትን በተመለከተ ነው። አርበኞች ግንቦት ሰባት በሰላምና መረጋጋት አስፈላጊነት ላይ ያለውን ጠንካራ አቋም መግለጽ ያስፈልጋል። ለአርበኞች ግንቦት ሰባት የኢትዮጵያ ሕዝብ ጥቅም፣ ሰላምና ደህንነት ከማናቸውም ነገሮች ከድርጅታችንም በላይ ቅድሚያ የሚሰጠው ጉዳይ ነው። ሰላም ከሌለ የኢኮኖሚ እድገትም ሆነ ዴሞክራሲ ትርጉም የላቸው። የሰላም ጉዳይ የህልውና ጉዳይ፣ የመኖርና ያለመኖር ጉዳይ ነው። ሰላምን ለማስከበር የጸጥታ ኃይሎችን ከማጠናከር ባሻገር የሰላም መደፍረስ ምክንያቶች መፍትሄ ማግኘት አለባቸው እንላለን። ትልቁ የሰላም ጠንቅ የማህበራዊ ፍትህ መዛባት ነው ብለን እናምናለን። በሀብታምና በደሃ መካከል ያለው እጅግ የሰፋ ልዩነት እስካለ ድረስ ሰላም ለዘላቂ ይኖራል ብለን አናምንም። ለሰላም የምናደርገው ጥረት በዋናነት ማህበራዊ ፍትህን፣ ማህበራዊ መግባባትን፣ መቻቻል፣ ትብብርን በማስፋት በመሆኑ በዚህ ረገድ የተቻለንን ለማድረግ ቆርጠን የተነሳን መሆኑን ላረጋግጥላችሁ ወዳለሁ። ዘብ መቆም ካለብን ለሰላም ዘብ እንቆማለን።
የተከበራችሁ እናቶች አባቶች ወንድሞች እና እህቶች ከንግዲህ አርበኞች ግንቦት 7 እድሜ አጭር ነው ወደ ሀገራዊ ፓርቲነት እንዲቀየር አባላቱ ወስነዋል ዛሬ ለናንተ የማቀርበው መልካም ዜና ከላይ ያነሳዋቸው መሰረታዊ እምነቶች የሚመሰረተው አዲስ ፓርቲ እምነቶች የሚሆኑ መሆኑን ነው የምናቋቁመው ፓርቲ ሀገራዊ ይሆናል የሚያራምደውም የዜግነት ፖለቲካ ነው የምናቋቁመው ፓርቲ ሀገራዊ ይሆናል የምናቋቁመው ፓርቲ አካባቢ ጽፈት ቤቶች ቀዳሚ ኃላፊነት የአካባቢውን ችግሮች መፍትሄ የሚያገኙበትን መንገድ መሻት ይሆናል ለምሳሌ የፓርቲያችን የአዳማ ከተማ ጽፈት ቤት ኃላፊነት የአዳማ ከተማ ልማት ሰላም ፍትህ ወዘተ ነው ዋናው ኃላፊነቱ ከፍ ሲል ደግሞ የፓርቲያችን የኦሮሚያ ክልል ጽፈት ቤት ኃላፊነት ስለ ኦሮሚያ ልማት ሰላም ፍትህ ስልጣኔ ወዘተ መታገል ነው አንድ ድርጅት ክልላዊ ሆኖ ስለተደራጀ ብቻ ለክልሉ ደህንነት ይበልጥ ይጨነቃል ማለት አይደለም አንድ ድርጅት ክልላዊ ሆኖ ስለተደራጀ ብቻ ለክልሉ ደህንነት ይበልጥ ይጨነቃል ማለት አይደለም አንድ ድርጅት ክልላዊ ሆኖ ስለተደራጀ ብቻ ለክልሉ ውጤታማ ስራዎችን ይሰራል ማለት አይደለም ያማ ቢሆን ያብዲ ኢሌን አይነት እብዶች አይገጥሙንም ነበር አገራዊ ፓርቲ ሆነን በየክልሉ ያሉት የፓርቲ ቅርንጫፎች ለእያንዳንዱ ወረዳ ዞንና ክልል ከማንም በላይ በሐቅ ልንሟገት የወረዳ የዞንና የክልል የፓርቲያችን የኃላፊነት ቦታዎችን የአካባቢው ቋንቋ ባህልና ስነ ልቦና በሚያውቁ የአካባቢ ተወላጆች ለመሙላት ጥረት የምናደርግ መሆኑን ላረጋግጥላችሁ እወዳለሁ የተከበራችሁ የኦሮሞ ወጣቶች ባደረጋችሁት ቆራጥ ትግል ከሌሎች ወጣቶች ጋር ባደረጋችሁት የጋራ እንቅስቃሴ ራሳችሁንም እኛንም ነጻ አውጣችሁናል በትግሉ ወቅት ከሌላ ክልል ወጣቶች በተለይም ከአማራ ክልል ወጣቶች ጋር ትብብር ለመመስረት ያደረጋችሁት ጥረት የሚደነቅ ነው ይህ ትብብርና የትግሉ አድማስ ወደ ተለያዩ ክልሎች መስፋት የለውጡን ሂደት እንዳፋጠነው ይታወቃል መተባበር ኃይል መሆኑን አሳይቷል የናንተ የወጣትነት ጉልበት አምባገነን ስርዓትን በማዳከም ረገድ ምን ያህል ፍሬያማ እንደሆነ ሁላችንም ያየነው ሐቅ ነው አሁን ሁኔታዎች ተቀይረዋል አሁን ሁኔታዎች ተቀይረዋል አሁን በስልጣን ላይ ያለው መንግስት የምንቃወመው ሳይሆን እየደገፍን የምናጠናክረው ነው እንደምታዩ አሁን በስልጣን ላይ ያለው መንግስት ለመድገም ምድል አትሰጡኝም እንዴት አለ አሁን በስልጣን ላይ ያለው መንግስት የምንቃወመው ሳይሆን እየደገፍን የምናጠናክረው ነው እንደምታዩት ከአምባገነን ስርዓት የመላቀቂያ ብርሃዊ መንገድ መታየት ሲጀምር አዳዲስ ስጋቶች ተፈጥረውብናል በእናንተ በወጣቶች ስም አስከፊ አሳፋሪ አሳዛኝ ወንጀሎችን የሚፈጽሙ ስብስቦች እየተፈጠሩ ነው እናቶችና እህቶች ዛሬም ስጋት ውስጥ ናቸው ዛሬም እያነቡ ነው ዛሬም ዜጎች በሰላም ወጥተው በሰላም መመለስ እየቸገራቸው ነው
እናንተ ወጣቶች የሰላምና መረጋጋት መሰረቶች መሆን ይተበቅባችኋል። እንደምታውቁት ሀገራችን ብዙ ስብስብ ችግሮች አሉባት። ሆኖም ብዙ ስራ ላይ ያሏሉ ሀብቶች ያሏት ሀገር ናት። በተፈጥሮና በሰው ሀብት ታድለን ይያለን ራሳችንን መመገብ ያቃተን ተመጽዋቾች ሆነናል። ኢትዮጵያን የመሰለች ውብና ሰፊ ሀገር ይያለን በሚሊዮን የሚቆጠሩ ወጣቶቻችን ስራ አጥ ሆነው የሚኖሩባት ሀገር ናት። የሞጋሳና ጉዲፈቻ ባህል ያለባት ሀገር ሆና ይያለ ኢትዮጵያዊ ከኢትዮጵያ ወደ ክልል ሂድ ተብሎ የሚሳደድባት ሀገር ናት። እናንተ ወጣቶች ይህንን ማስቆም ትችላላችሁ። ሁሌም ትልቁን ምስል ተመልከቱ። ታላቂቷን አገራችንን ተመልከቱ። የአገራችን ወጣቶች ከሰሜን ጫፍ እስከ ደቡብ ጫፍ ከምስራፍ ጫፍ እስከ ምዕራብ ጫፍ ያለችው ኢትዮጵያ የናንተ ናት። ኢትዮጵያ የናንተ ናት። የተከበራችሁ የኢትዮጵያ ወጣቶች በትናንሽ ነገሮች መጣላትና መከፋፈል ትታችሁ ኢትዮጵያ ሀገራችን ለሁላችንም የምትመች ሀገር እንድትሆን ታገሉ። ወገኔ የምትሉት የብሔራችሁን ሰው ብቻ ሳይሆን እያንዳንዱ ኢትዮጵያዊ ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ ታገሉ። የጎንደር ወጣቶች የበቀለ ገርባን ምስል ይዘው በትግሉ የሞቱት ቄሮች ደም ደማችን ነው ሲሉ ነው የህዋት የመከፋፈል ፖለቲካ ያለቀለት። ኢትዮጵያ ውስጥ ያሉ መልካም ባህሎች ቋንቋዎችና እምነቶች ሳይበላለጡ በእኩልነት እንዲስተናገዱ ወትውቱ። የሀገራችን ወጣቶች ብዙ ሰርታችኋል። ሆኖም ገና ብዙ ይተበቅባችኋል። ወጣቶቻችን ልዩነቶቻችንን መፋቀሪያና መተሳሰቢያ አድርጉ እንጂ መናቆሪያ አታድርጉት። የወጣቶች ሙሉ ድጋፍ ካገኘች አገራችን ኢትዮጵያ ሰላም የሰፈነባት በላቀ የሳይንስና ቴክኖሎጂ ዕውቀት ላይ የተመሰረተ ሁለንተናዊ እድገትና ብልጽግና የተጎናጸፈች ሁሉም ዜጎቿ የሚኮሩባት ታላቅና ገናና ሀገር ሆና እንደምናያት ሙሉ እምነት አለኝ። ይህችን ውብ ኢትዮጵያ ለመገንባት በጋራ እንቁም። ፈጣሪ ኢትዮጵያን ይባርክ። በጣም በጣም አመሰግናለሁ። Papa, that's a good girl!